سو جايز بلاي بثناچم متوال زاري هيدن نوصلالن ابرن هيدالن منجل لي دمو بتام بزو نغروچن نغراچوالو ليتس جو يا بيزنس حساب بتام بزو بوتاوچ لي تاگين تشيلال اون اتس اول اباوت مايند سيت بيجن ماستر باي بزو سو سكيل سيت يبلطو ساي نو بلا يحسبال دين كاسكيل بلاي مايند سيت او ساي نو من ايت سو مون علب اوبزرفر مون علب ፕሮብሌሞችን ማየት መቻል አለብን እኔ አሁን ላይ ምን አለኝ ምን መስራት እችላለሁ ባለኝ ኤቢሊቲ ምን አይነት ነገሮችን አቺቭ ላደርግ እችላለሁ ሚሊዮን ካወክ ኤቭሪቲንግ ኢዝ ኤ ቢዝነስ ቢሄድ ማሰብ ኤቭሪቲንግ ሶ እንዴት ሐሳቦች ልታገኝ ይችላል ለሚለው እንደየሰው ይለያያል ማለት ነው ለዛ ነው ሁሉም ሰው የተለያየ አይነት ቢዝነስ ነው የሚኖረው ዝም ብሎ እኛ ጋር አይነት እንዳለው ዝም ብሎ ካልተደጋገመ በስተቀር ማለት ነው ለምሳሌ እዚህ ጋር ሱቅ ሲከፈት ያኛው ሰው የሱቅ ይከፍታል ያኛው ሰው የሱቅ ይከፍታል የኛ ሱፐር ማርኬት ሲከፍት ያኛው ሱፐር ማርኬት ያኛው ሱፐር ማርኬት ይከፍታል እንደሱ አይነት ካል ሆነ በስተቀር አይነህ የሚያይ ከሆነ ዙሪያ ላይ ያለውን ፕሮብሌሞች መታስተውል ከሆነ ቢዝነስ አይዲያ ሁሉም ነገር ኦልሞስት ቢዝነስ ወደ ቢዝነስ መቀየር ይችላል ብዬ አስባለሁ ኤቭሪቲንግ ሶ እንደ ኢንስፓይሬሽን ማየት ያለብህ እኔ ባለውበት ሲቹዌሽን ላይ ሌላ ሀገር ለምሳሌ የኛ አይነት ፖፑሌሽን ያላቸው ሀገሮች አሉ እንደነ ኢንዲያ አይነት ምን ለማለት ፈልጌ ነው ካልቸር ያላቸው ሪሊጂን በጣም ይበዛበት ፖፑሌሽኑ ብዙ የሆነ ፖቨርቲ በደንብ ያለበት ምናምን ሀገሮች ውስጥ ምን አይነት ፕሮብሌሞች ሶልቭ እየተደረጉ ሶ እሱን ኢምፕሊመንት ላርገው በትልዚ በቀላሉ ኢምፕሊመንት ማድረግ ይችላል ሶ እሱ ሰው ግን ሚያየው እና ፌስቡክን እና አሊባባን እና ምናምን ያይና በኢትዮጵያ ደግሞ ይመስራት ይችላል ብሎ ያስባል እሱ ትንሽ ሃርድ ሊሆን ይችላል ብዬ አስባለሁ ቢዝነስ ለችግር ሲያጋጥመ ቢዝነስ ሰዓት ላይ ተለምጦ ቢዝነሱ ፕላትፎርሞች ዌብሳይቶች እና ምናምን ሰጥራ ዩ ዶንት ሃቭ ኤኒ ካፒታል ስለዚህ ባንክራፕት ማድረግ ነው ወይም በኪሳራ መውጣት የሚባለው ኮንዲሽን የለም ኮምፕሊቲ ተወሱ ስለዚህ ምንድነው የሚሆነው ማለት ነው ከአንድ ቢዝነስ ወደ ሌላ ቢዝነስ ስትሄድ መታወራደርበት መስፈርት የሚሆነው ለመስራት የቱ ይቀለኛል ትርፍ የበለጠ ያለው የትኛው ነው ኢኩዌሽኑን ስታስገባው ታይምን እና ጉልበትን ነው ማለት ነው ስለዚህ በትንሽ ጊዜ በትንሽ ጉልበት ብዙም ያስገኘ የትኛው ነው ብለህ ታማረጣለህ እንጂ ከስራት ወጣ ማለት ነው ከቢዝነስ ሶ እሺ አንተ በመሰራው አለ እኛው ቲማችን በመሰራው በዜሮ ካፒታል ቢዝነስ ሞዴል ኪሳራ የለውም ሶ ከስራ አይደለም ከስራ ምን ወጣው ያ ግን ሞስት ፕሮባብሊ ከችግሩ ብዬ ማስበው እኔ ምንድነው ከስራው በላይ ስራውን መስራት ነው አሁን ወጣት ሆነ በተለይ የግቢ ተማሪ ሆነ ኮንቴንት ክሬተር ከሆንክና በየቀኑ እየተነሳ እንዴት ነው ኮንቴንት ክሬት የምታደርገው motivation አጣምን ማቃለው ላይክ discipline አጣምነው ግን እንዴት ነው build ብታረጋው እሱን discipline so ይሄ ነገር ካንቺ ጋር ባለፈው ስናወራ ነበር ትላንት ከትላንት ወዲያ ነገር የትኛው መሰለ ስለ routine ያወራነው ነገር አሁን ብዙ ሰው ይሄን ነገር ሊጀምር ሲል ለምሳሌ YouTube መጀመር ወይ TikTok መጀመር የሚፈልግ ሰው ዛሬ ይነሳል 5 ሰዓት 6 ሰዓት ባንዴ ይጀምራል መስራት ከዛ ነገም ይነሳል 8 ሰዓት ሆና ይሰራል እዛው ላይ ባንድ ቀን ማለት ነው ምንም ከዛ ፊት ሰርቶ ማያጥሰው ሶ ይሄ ሰው ይሄ በርግጠኝነት እኔ እንዲ ማረክ ሲጀምር ገና አንደ ሰው በቃ እንደሚያቆም ወርግጠኛ ነኝ ለምን ዝም ብሎ ነው እየሰራ ያለው እንጂ ሀቢት የለው ከዛ ስራ ጋር በተያያዘ ሀቢት የለው ስለዚህ ከሱ ይልቅ ምንድነው መሆን ያለበት 100% ጉልበቱን አንድ ቀን ላይ እየሰራ ከመያውለው 8 ሰዓት ምናምን ከመይሰራ የዛን ቀን ጉልበቱን ከፋፍሎ ለምሳሌ ለ15 ቀን ሊሆን ይችላል አንድ አንድ ሰዓት ይስራ እሱ ሲሆን ምንድነው የሚሆነው ያንን የማድረግ ሩቲን ውስጥ እየገባ ይሄዳል ማለት ነው ሶ ሩቲኑ ቢልድ ያረግና ሀቢት ይሆናል ሀቢት ሲሆንበት ያኔ ያራዘመ ምን ይችላል ለምሳሌ አንድ አንድ ሰዓት ነበር አሚሰራው 3 ሰዓት 4 ሰዓት መስራት ይችላል ኮንሲስተንትሊ መስራት ይችላል ከዛ በኋላ ከሆነ ሳባራ ደግሞ ጭራሽ ካራክተሩ ይሆናል ሰውየው በቃ ባህሪው ያ ነው የሚሆነው ሰራተኛ ይሆናል ማለት ነው ሊትራሊ ሰራተኛ ይሆናል ሶ ካራክተሩ እንደዛ ከሆነ በኋላ ማይንድ ሴቱ ኤቭሪቲንግ ከዛ አንጻር ይቃኛል ብዙ ሰዎች ሜቢ ሰምተን ሰምታችሁ ይሆናል እናንተም ጓደኞች ይኖራችኋል ብዙ ጊዜ የሚሉት ነገር አለ
እኔ እንደዚህ አይደለም እኔ እንደዚህ አይነት ሰው አይደለም ወይም ባህሪ እንደዚህ አይደለም ይሄን ስራ መስራት አልችልም አይላል እንደዛ አይደለም ሁሉም ሰው የሆነ ጊዜ ነው የጀመረው ግን ቀስ በቀስ ሩቲን ያረጋጁት ሩቲኑ ሃቢት ይሆነ ልምድ ይሆነ ከዛ በኋላ ካራክተር ሲሆን ከሆነ ሰዓት በኋላ ማይንድ ሴት ውስጥ ይገባል ማለት ነው ያኔ ኮንሲስተንትሊ መስራት ይችላል ስለዚህ ተማሪዎችም ቢሆኑ ባንድ ጊዜ ገብተው ለመሰቃየት መሞከር ሳይሆን ሃቢቱን ቢልድ ለማድረግ ቀድሞ ሩቲናቸው ማስተካከል ስለዚህ በቀን ለምሳሌ 30 ደቂቃ ዛሬ ይሄን ነገር ሰራለሁ የሆነ ቢዝነስ ለምሳሌ ቢልድ ማድረግ የሚፈልጉ ቢዝነስ ካለ ከዛ ቢዝነስ አንጻር ዛሬ 30 ደቂቃ ስለሱ ቢዝነስ አነባለሁ ነገ የሆነ ሪሰርች ሰራለሁ ከነገ ወዲያ እንዴት ማሳደግ እንዳለብኝ አያለሁ አስባለሁ ፕላን አረጋለሁ እንደዛ ያለ ከሆነ ጊዜ በኋላ ሃቢታቸው ሆኖ በቃ ሰራተኛ ይሆናሉ ማለት ነው ያ ነው ወሳኙ ነገርና አንዴ ደግሞ ሃቢት ከሆነ ኢቭን አንዱ ባይሳካልህ ላይሳካ ይችላል ኦብቪስሊ መጀመሪያ አይሳካ በሞቲቬሽን ባላምንም ከመጀመሪያው አይሳካልም ግልጽ ነው በመጀመሪያው ከተሳካልህ ሎተሪ ነው የቆረጥከው ማለት ነው እድለኛ ነህ በጣም ባንዴ አይሳካልም ግን ኦልሬዲ ሃቢት እሱ ስለሆነ ማለት ነው የሆነ ሰዓት ላይ ሰክሰስፉል መሆን አይቀርም ሃቢት እሱ ነው ያ ቢበላሽ ትቀጥላለህ ሌላ ያ ቢበላሽ አሁንም ትቀጥላለህ ሌላ ቢበላሽ ትቀጥላለህ ካራክተር ያ ነው በቃ ሌላ ነገር መሆን አትችልም so መቶ ሺህ ሰብስክራይበር ደርሷል በቅርቡ እና ፕሪቪትራምን ተቀብለናል አዎ ሰብስክራይበር ነው ቪውር ካውንት ነው ብዙ ማተር የሚያደርገው ከምን አንፃር ነው ማለት ሁለቱም ማተር የሚያደርጉበት ሲቹዌሽን አለ ግን ከምን አንፃር ምንድነው ላይ ምን ሲሆነው ጥሩ የትኛው ለየትኛው ጥሩ ነው ሚኒንጉ ምንድነው ብዙ ሰብስክራይበር አለውና ትንሽ ቪው ቻናሎች ማስ ቻናሎች አሉ ትንሽ ሰብስክራይበር ነው ብዙ ቪው ያገኛሉ ላይ ምንድነው ፖይንት ማለት ያው የምትፈጥረው ኢምፓክት ምናምን ያው ሰብስክራይበር ይወስናል ያው ሰብስክራይበር አለ ማለት ከዚህ በኋላ የደጋገመ አንተ ማየት እንፈልግ ሰው አለ ማለት ነው ስለዚህ ይሄ ልጅ ዛሬ ይሄን ቪዲዮ አይቼ ሰብስክራይብ ካደረኩት ነው ምን ማለት ነው ከዛሬ በኋላ የሚለቀውን ቪዲዮ ማየት እፈልጋለሁ ማለት ነው ትርጉሙ ቪው ግን እንደ ሜኪንግ ማኒ ወይም እንደ ገንዘብ መስሪያነት ካሰብከው ያው ቪው ነው ትልቅ ማተር የሚያደርገው ይሄ ማሰብ ነው ከያቱ ከአድረቨኑም አንፃር ብታስበው እሱ ይበልጣል ከኢምፓክትም ሌላ ነገር ሴል አርግ ምትል ምናምን እሱ የተሻለ ኢምፓክት ይኖራል ብዬ አስባለሁ ሶ እሺ ትረስት ቢልድ እንደማድረግ እንደማለት ሰብስክራይበር ማለት ትረስት አለ ማለት ነው ቪወሮቹ አዎ ትረስት አለ ተፈላጊነት አለ ሁሌም ሎያል የሆነ ፋን አለ ማለት ነው ሁሌ ላይ የሚፈልግ ሰው አለ ቪው ዛሬ ካየ ዛሬ ብቻ ላይ ይችላል ሰብስክራይበር ግን ከሆነ ኮንቲኒውስሊ አንተ ማየት የሚፈልግ ሰው አለ ማለት ነው ዴዲኬትድ ፋን የሚባለው ካቴጎሪ ፎሎወር ሰብስክራይበር ሊወስን ይችላል ማለት ነው ሶ ሺያን አብዛኞቹ ላይ ጀማሪ ኮንቴንት ክሬተሮች ማወቅ የሚፈልጉት ብዬ ማስበው ምንድነው ከአድ ሬቨኑ የሚገኘው ብር ያ ከዚህ ቪዲዮ ሰርተሃል በአንድ ሺህ በሲፒኤም ነው የሚወሰነው ግን ሌሎች ነገሮችም አሉ ሌሎች ሶርሶች አሉ ለምሳሌ መርች አለ ኮርሶች አሉ የተለያዩ ነገሮች አሉ ለሰዎች የምትሸጣቸው ነገሮች ሶ እሱን ቢልድ ለማድረግ ቪወሩን ሰብስክራይበር መሆኑ አንዱ መመልከቻ ነው ማለት ቫይራል ወጣ ማለት አንድ ቪዲዮ ላንተ ትረስት አላቸው ማለት አይደለም ነው ሐሳቡ አይደል ሶ እሺ እንዴት ነው ለካድ ሬቨኑ ብቻ ሞኔታይዝ ማድረግ የምንችለው ያለን ኦዲየንስ በአድ ሬቨኑ ብቻ በአማርኛ ኮንቴንት ያው ለፍልፋትን ያህል ሞኔታይዝ እንደሆነ ለማሰብ ከባድ ግን ከተከታይ ጥያቄ አንፃር ሰብስክራይበር እና ቪወርን ስለሆነ ያወራደርከ ያለው አንድ ቪዲዮ ብሎ አፕ አረጋለ ማለት በቃ ያ ቪዲዮ አሪፍ ነው ማለት ነው እንጂ አንተ ፐርሰናሊ ኦቴንቲክ ሆነሃል ወይም ኢምፓክት ፈጥራል ማለት አይቻልም ኦቶሪቲ ላይኖር ይችላል ማለት ነው ከአድረቨኑ ውጭ ያሉ ነገሮችን ግን መሸጥ ከፈለክ መርች በለው ኮርስ ፕሮግራም ሌላ ኢቭን ማቴሪያሎች ለምሳሌ እኔ ሁሌም ምለው ነገር አለ ዩቲዩብም ይሁን ቲክቶክ አሴ ሶሻል ሚዲያ ማርኬቲንግ መጠቀም እንጂ ቻናሉን በራሱ እንደ ቢዝነስ ማይንድ ያን ያህል ቢዝነስ ማይንድ ለሆነ ሰው ልክ አይደለም ግን እንደ ማስታወቂያ ለምትሰራው ስራ የማስታወቂያ ፕላትፎርም ብታረጋቸው አሪፍ ነው ማስታወቂያ ግን ሲባል ብዙ ሰው የሚያስበው ምንድነው ቀጥታ ማስታወቂያ ፊት ለፊት የሆነ ማስታወቂያ እንዴት ይፈልጋላችሁ እንዴት ይገዙ እንደዛ ሳይሆን ፍሪ ነገር ከዛ አንተ ከምትሰራው ነገር ጋር የተያያዘ ፍሪ ነገር የምትሰጥ ከሆነ ሰው በዛ ኤሪያ ላይ ኦቶሪቲ ይኖርሃል ትረስት እየተረክት ይላል ብራንድንም ቢልድ ያደርክ ደማት ኤግዛክትሊ ሶ
ሌላኛው ጥያቄ ደግሞ ምንድነው ብራንድህን እንዴት ነው ቢልድ የምታደርገው? ለምሳሌ ብዙ ጊዜ የሚላሉ አንድ ልብስ ማስታወቂያ ምሳሌ ብንወስድ እንደ ኤግዛምፕል ብንወስድ የልብስ ካምፓኒ ሌክዥሪ ልሆን ወይስ አፎርደብል የሆነ ልብስ ብሸጥ ይሻላል የሚለውን እንዴት ነው እሱን ላይክ ብራንድ አይዲንቲቲ እንዴት ነው ቢልድ የምታደርገው? ከዛ በኋላ እሱን ከመለስክልኝ በኋላ ደግሞ እሱን እንዴት ነው ፕላትፎርሞች ተጠቅመክ ልታሳድግ የምትችለው? አዌርነሱም ማለት ነው። ያ ቀላል መልስ አይኖረውም። ብራንዲንግ ያው እኛ ሀገር አብሶ አለ ማለት ይከብዳል፣ በጣም ባዶ ስለሆነ ማለት ነው። ገና ግን በቀላሉ እንደ ግለሰብ ፐርሰናል ብራንድ በሚለው በግለሰብ ደረጃ አንድ ሰው ተነስቶ እንዴት በጣም አምቢተብል የሆነ ብራንድ ቢልድ ላርክ የሚለውን እኔ ብዙ ጊዜ በቀላሉ ለማሳየው በሁለት መንገድ ነው። የመጀመሪያው ዩኒክ ነገር ምን አለ? አንተ ያለ አንፌር አድቫንቴጅ ምን አለ? ሌላ ሰው ጋር የሌለ አንተ ጋር ያለ እሱን ነገር አጉልተ ማሳየት መቻል አለብህ። አንድ እንደ አድቫንቴጅ መጠቀምም አለብህ። ሁለት እሱ የመጀመሪያው ነው፣ አንፌር አድቫንቴጅ መጠቀም። ሁለተኛው ግን ኦቶሪቲ ላይ ትረስት ሎያል መሆን አለብህ። ሁሌም ለምትሰራው ስራ ለቪወር ለኦዲየንስ ሁሌ ሎያል መሆን አለብህ። እነሱን ሊያስቀይም የሚችል ነገር ይዘህ መምጣት የለብህም። አፍተሮል ቪው ነው የምትፈልገው አይደለ? አፍተሮል ሰብስክራይበር ነው የምትፈልገው። አፍተሮል ኢምፓክት ነው የምትፈልገው። አንተም ተጠቅመህ ሰውም እንዲጠቀም ነው የምትፈልገው። ሶ መጉዳት የሚጎዳ ነገር መስራት የለብህም። ዝም ብሎ ማይረባ ሎንግ ተርም ላይፋቸው ላይ ማይጠቅም ነገር የምታደርግ ከሆነ ሉዝ ታደርጋቸዋል። ሶ ሁለቱ ነገር ነው አንፌር አድቫንቴጅ እና የአንተን አንፌር አድቫንቴጅ ማወቅ፣ በምን እኔ በጣም አሪፍ ነው የሚለውን ማወቅና ሁለተኛው ደግሞ ሎያል መሆን ማለት ነው። ኦቶሪቲ ላይ ሎያል መሆን ያስፈልጋል። እነዚህ ሁለቱን ካረክ አሪፍ ብራንድ አይደንቲቲ ቢልድ ታደርጋለህ ብዬ አስባለሁ። ሶ ፕሌይ በተናችን እንግዲህ ተቀብለን መተናል። ይሄው እንደምታዩት ሶ አንቦክስ እናደርገዋለን። አይ ዶንት ኖ የገባ ይሁን አይሁን ካሜራ ውስጥ እዚህ ጋር የሚታያል ብዬ አስባለሁ። ሶ ውስጡ ሲመጣ ከፊት እዚች ጋር ኢንቮይስ አለች። ከፊት ለፊት እዚች ጋር ኢንቮይስ የመጣበት ማለት ነው። ሺፒንግ ምናምን ምናምኑ ያው ሰፓሬትሊ እንዴት መጣ ምናምን ምናምን ምን አይነት ፎርም ነው የሞላሁት፣ 100,000 ስገቡ ምንድን ማድረግ ያለባችሁ። አንዳንድ ዩቲዩበሮች ማየታችሁ ይሆናል ሜይ ቢ 100,000 ደርሰው ፕሌይ በተን ያልተሰጣቸው ለምንድን ያላገኙት ምናምን ምናምን የሚሉትን ነገሮች ዲቴል የምትፈልጉ ከሆነ ሌላ ቪዲዮ ሰራላችኋለሁ። ከዛ ወደ ውስጥ ስንገባ ይሄኛው አለ። ይሄ ጀስት የዩፒኤሱ ዲቴል ነው፣ ዩፒኤስ የመጣበት አዲስ አበባ ሙሉ ስማችሁ እዚህ ጋር አለ። ሶ ልክፈተውና ውስጡን እናየዋለን። ሶ ፊት ለፊት ስንከፍተው ይሄ ነው። ይሄ ያው እችኛዋ ሴፍቲ ነገር ትመስለኛለች። ያው ካርቶኑ ከላይ ሲሆን ሲገጫጭ እንዳይመጣ እንዳይገጫጭ ነገር መሰለኝ። ሶ እቺ ያለች ከላይ እቺ ያለች ከዩቲዩብ የምትላከዋ ሜሴጅ ሁሉም ዩቲዩበሮች ያው ያነቧታል። ብዙ ጊዜ ታውቋቸዋላችሁ። ደግሜ ባንበቡ ያን ያህል ፖይንት የለውም። ግን ይሄ ሜቢ ብዙዎቻቸው የምታውቁት ሱዛን ነበር የሚለው እስከዛሬ ያው የድሮ ሲኢኦ ሱዛን ስለነበረች አሁኑ አይ ቲንክ ይታያል ብዬ አስባለሁ። ኒል ነው የዩቲዩብ ሲኦዎችን። ስለዚህ ከሱ የመጣው ደብዳቤ ነው። ዱ ዩ ሪሜምበር ዩር ፈርስት ሰብስክራይበር፣ ዱ ዩ ሪሜምበር ዩር ሀንድረድ ዩር ታውዘንድ፣ አንድ ሺኛ ሰብስክራይበርን፣ መቶ ሺኛን ታስታውሰዋለሁ ወይ ምናምን ነው የሚለው። ሶ እናንተ እስኪ የምታስታውሱ ሰዎች አንዳንዴ ኮሜንት ላይ ጽፋላችሁ፣ እኔ ይሄንኛ ሰብስክራይበር ነኝ ምናምን ምትል ሰዎች አላችሁ። እና የምታስታውሱ ሰዎች እስኪ ኮሜንት ላይ ስንተኛ ሰብስክራይበር እንደነበራችሁ ጻፉልኝ። ይሄ ያው ያሉት ፕሌይ በተኖች አይነታቸውን ነው። ሲልቨር፣ ጎልድ፣ ዳይመንድ፣ ከዛ ሬድ ዳይመንድ አለ። አሁን ደግሞ 100,000,000 ሰው አሁን እኛ የደረስነው ያው ሲልቨሯ ላይ ነው። የመጀመሪያዋ ፕሌይ በተናችን እንግዲህ ይሄ ነው። የቹት ፕሌይ በተናችን እቺ ትመስላለች። አይ ቲንክ በደንብ ይታያል ብዬ አስባለሁ። ይሄው እዚህኛው ጋም ይታያል ብዬ አስባለሁ። ሶ እዚህ ጋር የምታስገቡት ስም ይሄኛው ስም የቻናላችሁ ስም ቢሆን ችግር የለው። አንዳንዴ ደግሞ ራሳችሁ ማስገባትም ትችላለች። እኔ አሁን ብዙ ቻናሎች ስለሆነ ያሉኝ ዝም ብዬ ዩቲዩበርስ ከምለው ከፊት ማይክ ለመጨመር አስቤያለሁ። ስለዚህ ይሄ ማይክ ዩቲዩበርስ የሚለው ነው። ስሞላው ሜይ ቢ ታዩታላችሁ። የሞላሁት አሙላል ፎርም አለች፣ እሷ ላይ ማይክ ዩቲዩበርስ ሌጀንድስ ፋሚሊ ነው የሚለው። ከመጀመሪያ ጀምሮ ሰብስክራይበሮች ሜይ ቢ ካውንት ሳረግ አይታችሁ ይሆናል። ይሄን ያህል ሌጀንደሪ ሰብስክራይበርስ 1000 ስንደርስ 1000 ሌጀንደሪ ሰብስክራይበርስ ነው እያልኩ ነበርና ሶ ሌጀንደሪ ፋሚሊ ምናምን ብዬ ጽፌዋለሁ። እሱን ፎርሙን ሜይ ቢ ሌላ ጊዜ ፖስት አደርግላችኋል፣ እሱ ላይ ታዩታላችሁ። ሶ ይሄ ነው ሲልቨር ፕሌይ በተናችን መጥቷል። ያው ጎልዳችንን ደግሞ ከእግዚአብሔር ጋር ከእናንተ ጋር በቅርቡ እናገኛታለን ብዬ አስባለሁ። ለሌሎቻችሁም ኢንስፓይሬሽን እንዲሆን በጣም አጭር ጊዜ ነው 9 ወር
ምናምን 10 ወር አካባቢ ነው ሶ ሌሎቻችሁም ኢንስፓየር እንድትሆኑም ነው አንዱ እንጂ ያን ያህል ፖይንት ኖሮ ሳይሆን ሌሎቻችሁም በዚህ ኢንስፓየር ናችሁ በቀጠል እንድትችሉ ነው ሶ ሁላችሁም ቴንኪ ማለት ፈልጋለሁ በዚህ አጋጣሚ ያው 100 ሺህ ሰብስክራይበር ሲባል 100 ሺዎቹ እናንተ ናችሁና ቴንኪ ማለት ፈልጋለሁ